ማረሚያ ቤቶች በተለያዩ ወንጀሎች ተከሰው በህግ የእስር ቅጣት የሚፈረድባቸው ታራሚዎችን ተረክበው የማነጽ የማስተማርና አመለካከታቸውን በመልካም የመቀየር እንደ ስማቸውም ሁሉ የማረም ኃላፊነት አለባቸው። የፌዴራል ማረሚያ ቤቶች ኮሚሽንም በተሳሳተ ህይወት መስመርና አካሄድ ይራመዱ የነበሩ ዜጎችን በአመለካከትም በክህሎትም ቀይሮ ራሳቸውና ሀገራቸውን የሚጠቅሙ ዜጎች አድርጎ የማውጣት ኃላፊነት የተሸከመ ተቋም ነው። ኃላፊነቱን በተጨባጭ ተግባራት ለመወጣትም ጥረት እያደረገ ይገኛል። በዛሬው ዕለት በአዲስ አበባ ከተማ በሚገኘው አባ ሳሙኤል ማረሚያ ቤት በይፋ ስራ የጀመረው የጨርቃ ጨርቅ ኢንዱስትሪም የተግባሩ አንድ ማሳያ ነው። የአዲስ አበባ ቴክኒክና ሙያ ኤጀንሲ ከፍተኛ ድጋፍ ያደረገልን በሞራልም በማሰልጠንም አሰልጣኝ በመመደብም ያቋቋመው የጋርመንት ሴንተር ዛሬ ወደ ትልቅ ደረጃ አድርገው ትልቅ የጋርመንት ማዕከል በዛሬው ዕለት በአዲሱ ማረሚያ ቤት ተከፍቶ ስራ ይጀምራል። ታራሚዎች እንደየክህሎታቸውና ፍላጎታቸው ሊሳተፉ የሚችሉባቸውን የጣውላ፣ የብረታ ብረት፣ የግብርና፣ የአሽከርካሪነት ስልጠናዎችን በእርምት ጊዜያቸው ለመስጠትም ሙሉ ዝግጅቱን ማጠናቀቁ ተሰምቷል። ለዚህም እንዲያግዘው ከአውሮፓ ህብረት በድጋፍ የተገኘውን 18 ሚሊዮን ብር ገንዘብ ወደ ስራ ለማስገባት ሴንተር ፎር ጀስቲስ ከተባለ ሀገር በቀል ግብረሰናይ ድርጅት ጋር ተፈራርሟል። ታራሚዎች በቆይታቸው በቀለም ትምህርት ራሳቸውን እንዲያሻሽሉ ማድረግ ሌላው በትኩረት እየተሰራ ያለ ስራ መሆኑ ተገልጿል። ለዚህም የሀገራችንን ስርዓተ ትምህርት መሰረት ያደረገና ታራሚዎችን ለማስተማር የሚያግዝ የስርዓተ ትምህርት ስታንዳርድ ተቀርጾ ወደ ስራ ተገብቷል። በቀለም ትምህርት መደበኛ ትምህርት አለ። ከአንደኛ ክፍል እስከ 12ኛ ክፍል እናስተምራለን። ለወደፊቱ ይሄ ትምህርት አገልግሎት ወደ ርቀት ትምህርት፣ ወደ ዲፕሎማ፣ ወደ ዲግሪ የሚያድግበት ስትራቴጂ ነድፈን እየሰራ ነው። የጎልማሶች ትምህርትም አለ። እነዚህ በእድሜያቸውን ገፍተው ማረሚያ ቤት የሚገቡና የጎልማሶች ትምህርት በካሪክለምና በስርዓተ ትምህርቱ መሰረት ማግኘት የሚገባቸው ታራሚዎች የጎልማሶች ትምህርት እንዲያገኙ እናደርጋለን። ይሄ የቀለም ትምህርት የሚሰጠው ከአዲስ አበባ ትምህርትና ትምህርት ቢሮ በመቀናጀትና በክልል ካሉ ማረሚያ ቤቶች ወይም ደግሞ ክልል ትምህርት ቢሮዎች በመቀናጀት ነው። ዘርፈ ብዙ የቴክኒክና ሙያ ትምህርቶችም በስርዓተ ትምህርት ስታንዳርዱ ተካተዋል። ታራሚዎች በቆይታቸውም ሆነ ህብረተሰቡን ሲቀላቀሉ ሊያግዛቸው የሚችል ነው የተባለው የሰላም ትምህርት የተሰኘ መርሃ ግብር ለመጀመርም ዝግጅት መጠናቀቁ ተገልጿል። በማረሚያ ቤት የሚሰጡ አገልግሎቶች ከውጭ እንደሚታየው አይደለም። በጣም ሰፊ ነው። በጣም ውስብስብ ነው። በጣም በድግግሞሽ የተሞላ አሰልቺ። ስለዚህ ይሄ ግንኙነት በጣም ስሙዝ እንዲሆን ተቋሙ ተልእኮውን ውጤታማ በሆነ መልክ እንዲያሳካ ሰላም ያስፈልጋል። ሰላም ደግሞ ከሌለበት ቦታ መፈለግ ወይም የሚፈለግን አንድ ነገር ከሌለበት ቦታ መፈለግ አያስገኝም። ኢስ አውት ኦፍ ዶሜን ነው የሚሆነው። አያስገኘውም እና ሰላም የት ነው የሚገኘው? ጦርነት የት ነው የሚጀመረው የሚለውን ነገር የሚፈታ ነው። የዓለምም የኢትዮጵያም ጽኑ የራስ ምታት የሆነውን የኮሮና ቫይረስን መከላከል ሌላው ኮሚሽኑ በትኩረት እያከናወነው ያለ ተግባር ነው። የመከላከል ስራው በብዙ ፈተናዎች ሲደነቃቀፍ አስፈላጊ እርምጃዎች እየተወሰዱ መቀጠሉም ተነግሯል። አንዳንድ አባሎቻችን ለጉዳዩ ትኩረት ባለመስጠት ግንዛቤውን ችላ በማለት እንቅስቃሴያቸውን ርቀታቸውን ጠብቆ ከመጓዝ አንጻር እንዲሁም ይህንን ወረርሽኝ ለመከላከል ከቦታ ቦታ የሚደረገውን ሽግሽግ ላለመቀበል ሲያከናውኑ የነበሩ ገንቢ ያልሆኑ ነገሮች በእርምጃ እንዲስተካከሉ አድርገናል። ከስራ እስከ ማቆም ሌሎችንም እርምጃዎች በመውሰድ ሊስተካከሉ የሚችሉትን አስተካክለን ቫይረሱን ለመከላከል የምንችልበትን ሁኔታ እያመቻቸን ቆይተናል። እስካሁን ድረስ በየትኛውም ማረሚያ ቤት የኮሮና ቫይረስ የተገኘበት ታራሚ የለም። ድንገት ቢያጋጥም ለመከላከል እንዲቻል ለማድረግም የማረሚያ ቤትን ነባራዊ ሁኔታ ያገናዘበ ዝግጅት መደረጉ ተገልጿል። የጥበቃ ስርዓት አለው። የአባላት ክትትል አለ። የታራሚዎች ክትትል አለ። ይህን ሁሉ ጓዝ ይዘን አገሪቷ ወዳዘጋጀችው የሕክምና ማዕከል ለመሄድ አስቸጋሪ በመሆኑ የራሳችን የሆነ የሕክምናና የማቆያ ማዕከል በዚሁ በአባ ሳሙኤል ማረሚያ ግቢ ውስጥ አዘጋጅተን እንገኛለን። ለዚህ የሚያስፈልጉ ቁሳቁሶች ሙሉ በሙሉ ተዘጋጅተዋል፣ አምቡላንስ ሳይቀር። ታራሚዎችን ከወረርሽኙ ከመከላከል ጎን ለጎን ግንዛቤያቸውን የሚያሰፉበት የቤተ መጻሕፍት አገልግሎትም በተደራጀ መልኩ ስራ መጀመሩ ተገልጿል።